በቀዳሚነት አጫጭር የሀገር ውስጥ የቢዝነስ መረጃዎችን እንመለከታለን የቅዳሜና ና የእሁድ ገበያዎችን የማስፋፋትና ምርትን በህብረት ስራ ማህበራት የማቅረብ ስራ ተጠናክሮ እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ ገለጹ ሚኒስተሩ እንደ ሀገር እያሻቀበ የመጣውን የዋጋ ንረት በዜጎች ላይ የሚያደርሰውን ጫና ለማቃለል መንግስት የተለያዩ ተግባራትን እያከናወነ ሲሆን በዚህም በሁሉም አካባቢዎች ያሉትን የግብርና ምርቶች በቅዳሜና እሁድ ገበያዎች በማቅረብ ውጤታማ ስራ መሰራቱንም ተናግረዋል በከተሞች ቅዳሜ ና እሁድ ገበያ እያገኘ ያለው ፋይዳ የጎላ መሆኑን ያነሱት ሚኒስትሩ አምና 420 ከተሞች ላይ ብቻ የነበረውን ገበያ ዘንድሮ ወደ 650 ከተሞች ማስፋፋቱንም አመላክተዋል ከግብርና ውጤቶች ባሻገር የኢንዱስትሪ ምርቶችን በሸማች ህብረት ስራ ማህበራት በኩል እንዲቀርቡ በማድረግም የዋጋ ንረቱን ለመቀነስ መፍትሄ መሆኑን ሚኒስቴሩ ጠቅሰዋል በግብይት ስርዓቱ ላይ ችግር እያስከተለ ያለውን ህገ ወጥ ንግድና ኮንትሮባንድ በሁሉም አካባቢዎች ወጥ በሆነ መንገድ መቆጣጠር የሚያስችል አሰራር እንዲዘረጋ ሚኒስትሩ ጠቅሰው ህገ ወጥ ንግድና የኑሮ ውድነትን ከማባባስ ጀምሮ የውጪ ንግድ ላይ አሉታዊ ተጽዕኖ እያሳደረ በመሆኑ ሁሉም አካላት ከመንግስት ጎን በመቆም ድርጊቱን እንዲከላከሉ ሚኒስትሩ ጠይቀዋል የንግድና ቀጠናዊ ትስስር ሚኒስቴር የ2015 በጀት ዓመት የስራ ና የ2016 በጀት ዓመት እቅድ ላይ ከትላንት ጀምሮ በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ሚዛን አማን ከተማ ከባለድርሻ አካላት ጋር እየተወያየም የሚገኛል መረጃው የኢዚያ ነው በኢትዮጵያ የሚመረቱ ማዕድናት ላይ ሴት በመጨመርና ለውጭ ገበያ በማቅረብ ከዘርፉ የሚገኘውን ገቢ ለማሳደግ ይገባል ሲሉ የማዕድን ሚኒስቴር ኢንጂነር ሀብታሙ ተገኝ ተናገሩ ባለፉት አመታት የከበሩ ማዕድናት ማህበር ባለመኖሩ ከዘርፉ የሚጠበቀውን ያክል ገቢ ማግኘት አለመቻሉን ያነሱት ሚኒስቴሩ ማህበሩ የኢትዮጵያ የከበሩ ማዕድናትና ጌጣጌጥ አቅራቢዎች አምራቾችና ላኪዎችን በማስተሳሰር በዘርፉ ያለውን ችግር ለመቅረፍ ያስችላልም ብለዋል በማህበሩ ትርጉም ባለው ስራ እንዲሰራም አሳ ተሳስበው ህጋዊ አሰራሮችንም በመከተል የውጭ ምንዛሪን በማስገኘት ከፍተኛ ሚና እንዲኖረውም አንስተዋል በኢትዮጵያ የሚመረቱ ማዕድናት ላይ ሴትን በመጨመርና ለውጭ ገበያ በማቅረብ ከዘርፉ የሚገኘውን ገቢ ማሳደግ እንደሚገባም የኢትዮጵያ የከበሩ ማዕድናትና ጌጣጌጥ አምራቾች ላኪዎች ማህበር በምስረታ በአሉ ላይም እንዲሁ ተነስቷል ለዚህም ሚኒስቴር መስሪያ ቤቱ አስፈላጊውን ድጋፍና ትብብር እንደሚያደርግ ገልጸው የዘርፉ ተዋናዮች በቅንጅት በመስራት የሀገርን ጥቅም በማስቀደም ሊሰሩ እንደሚገባውን መናገራቸውን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመላክታል ሲል ኢዚያ ለምሽቱ ፋና ዘጠና ያዝናቸው የቢዝነስ መረጃዎች የተከታተላችሁትን ይመስል ነበር ከቀሪ የፋና ዘጠና ጉዳዮች ጋር መልካም ምሽት ይሁንላችሁ